አጼ ምኒልክ ለሩዝቬልት የላኳቸው የሰጎን ስጦታዎች። ጊዜው እንደ ኤሮፓያን አቆጣጠር ኖቬምበር 7 1907 ነበር። አትላንቲክን የምትቀዝፈው ሚኒያፖሊስ መርከብ ኒውዮርክ ወደብ ላይ ከፍተኛ አቀባበል ተደርጎላት ደርሳለች። ከያዘችው ጭነት ውስጥ በብዙዎች በጉጉት የሚጠበቅ ታላቅ መልእክት በመኖሩ መልእክቱን ለመረከብ በስፍራው የተገኙ የመንግስት ሹማምንትም አሉ። ይህ በጉጉት ሲጠበቅ የነበረ መልእክት የአፍሪካዊው ንጉስ የአጼ ምኒልክ ሲሆን የተላከውም ለፕሬዝዳንት ቴዎዶር ሩዝቬልት ነው። ስጦታው ሁለት ጦጣዎች፣ አንድ የሜዳ አህያ፣ ሁለት የአንበሳ ደቦሎች እና ሁለት መለሎ ሰጎኖችን ያካተተ ሲሆን እንስሳቱ ከመርከብ በሚወርዱበትም ጊዜም በተለይ ሁለቱ ሰጎኖች ልዩ ትኩረት አግኝተው ነበር። እነዚህ ከምስራቅ አፍሪካ ባህር አቋርጦ የመጡ ስጦታዎች ፕሬዝዳንት ሩዝቬልት እንደ ኤሮፓያን አቆጣጠር በ1904 ለሁለተኛ የሥራ ዘመን በሚያደርጉት የምርጫ ወቅት የነበረና እንደ ንጉሱ መልካም ምኞት መግለጫም ተደርጎ ይታሰባል። ስጦታዎቹ በተላኩበት ቀን ማግስት የአሜሪካው ስመጥር ጋዜጣ ኒውዮርክ ታይምስ ያወጣው ዘገባ የምኒልክ ስጦታዎች ደርሰዋል የሚል ነበር። ጋዜጣው በዘገባው የአቢሲኒያው ንጉስ የላኳቸው ስጦታዎች ሩዝቬልት ዛሬ እንዲያገኟቸው ፈልገዋል፣ ምክንያቱም ሩዝቬልት በዚህ ቀን ፕሬዝዳንት ሆኖ እንደሚመረጥ ንጉሱ ተስፋ ስላደረጉ ነው በማለት ጽፏል። ፕሬዝዳንት ሩዝቬልትም በጊዜው በሰፊ ልዩነት የአሜሪካ ፕሬዝዳንትነትን መንበር መቆናጠጥ ችለዋል። ለሩዝቬልትና አጼ ምኒልክ ስጦታ መለወጥ አዲስ ነገር አልነበረም። ሩዝቬልት ቀደም ብለው ስለላኩላቸው የሁለት ሽጉጦችና የጽህፈት መኪና ስጦታ ምስጋና ለማቅረብ አጼ ምኒልክ እንደ ኤሮፓያን አቆጣጠር በ1903 ለሩዝቬልት ደብዳቤ ጽፎ ነበር። ንጉሱ በደብዳቤው እንደገለጹት ለተላከላቸው ስጦታ ምስጋና ለማቅረብና በሩዝቬልት አገዛዝ ዘመን የደረጀውን የሁለቱን አገራት ግንኙነት እንዲያጠናክር በማመን እርሳቸውም በምላሹ ሁለት አናብስትና የዝሆን ቀንድ ስብስቦችን እንደሚልኩ ቃል ገቡ። በዚህም መሰረት ከእነዚህ ስጦታዎች መካከል የመጀመሪያው ዙር እንደ ኤሮፓያን አቆጣጠር በማርች 1904 ቦስተን ከተማ ደረሰ። ከእነዚህም ውስጥ የዝሆን ቀንዶች፣ ጆ የተባለ አንድ ደቦል እንደዚሁም ቢል የሚል ስም የተሰጠው ጅብ ይገኙበታል። እንስሳቱ በሚጓጓዙበት ወቅት ታዲያ ከመርከቡ ባልደረቦች ጋር በቀላሉ መላመድ አልቻሉም ነበር። በኒውዮርክ ታይምስ የፊት ገጽ ላይ እንደ ኤሮፓያን አቆጣጠር ማርች 12 ቀን 1904 የወጣው ዜና እንደሚናገረው የአንበሳ ደቦሉ ወደ እርሱ የቀረቡ የመርከቡ ሰራተኞች ላይ ንክሻ መሰንዘሩ አልቀረም። ከአጼ ምኒልክ ለሩዝቬልት የተሰጡት ሁለቱ ሰጎኖች የሜዳ አህያና አንበሳ እንደ ኤሮፓያን አቆጣጠር ኖቬምበር 24 ቀን 1904 ወደ ብሔራዊ የእንስሳ ጥበቃ ፓርክ ተላኩ። እንስሶቹም በአሜሪካ ብሔራዊ ፓርክ በጥበቃ ከተቀመጡት ፕሬዝዳንታዊ የእንስሳ ስጦታዎች ከመጀመሪያዎቹ አንዱ መሆን ቻሉ። በቅርቡም ስለ እነዚህ ከ120 ዓመት በፊት ከአንድ አፍሪካዊ ንጉሥ ለአሜሪካ ፕሬዝዳንት ስለተላኩ የእንስሳ ስጦታዎች የአሜሪካው ስሚትሶኒያን ሙዚየም የዘንድሮውን የፕሬዝዳንቶች ቀን አስመልክቶ ልዩ ዳሰሳ አቅርቧል። ፕሬዚዳንት ሩዝቬልት ሁለተኛውን የፕሬዚዳንትነት ስራ ዘመኑ እንደጨረሰ እንደ ኤሮፓያን አቆጣጠር በ1909 በስሚዝሶኒያ ሙዚየም አስተባባሪነት ከአያሌ ተመራማሪዎች ጋር በመሆን ወደ ምስራቅ አፍሪካ ጉዞ አድርጎ ነበር። የጉዞውም ዓላማ የአሜሪካ ብሔራዊ የተፈጥሮ ታሪክ ሙዚየምን ለማደራጀት የተለያዩ የእንስሳ ዘር ናሙናዎችን መሰብሰብ ነበር። በቀጣዮቹ ሁለት ዓመታትም ሩዝቬልትን ያካተተው የተጓዦች ልዑክ በሙዚየሙ የአስደናቂ ስብስቦች ክፍል ውስጥ መቀመጥ የቻሉ በሺህ የሚቆጠሩ የእንስሳ ናሙናዎችን መሰብሰብ ቻለ። በአጼ ምኒልክ ስጦታ መነሻነት ፕሬዚዳንት ሩዝቬልት የሰጎኖችን ተፈጥሮ ለመመርመር ፍላጎት ያደረበት ሲሆን በአፍሪካ ያደረገው ጉዞ ደግሞ ፕሬዚዳንቱን በሰጎኖች ተፈጥሮ ላይ ከፍተኛ እውቀት ያለው ሰው እንዳደረገው እና በርዕሰ ጉዳዩም ላይ በዋቢነት የሚጠቀስ የመረጃ ምንጭ መሆን እንደቻለ ስሚትሶኒያን ሙዚየም በቀረበው ዳሰሳ ይገለጻል። ለፕሬዚዳንት ሩዝቬልት ከአጼ ምኒልክ ከተላኩት ሰጎኖች አንዱ በእንስሳ ማቆያ ፓርኩ ሲገባ እድሜው ወደ 35 ዓመት ይጠጋ ነበር። አስገራሚ ሊባል በሚችል ሁኔታም ሰጎኑ በዋሽንግተን ለቀጣዮቹ 26 ዓመታት መኖር ችሏል። ከእድሜው አንጋፋነት የተነሳ ይህ ግዙፍ ወፍ ለተወሰኑ ዓመታት አይነ ስውር ሆኖ ቆይቶ በመጨረሻም እንደ ኤሮፓያን አቆጣጠር በ1930 ሕይወቱ ያለፈ ሲሆን አብሮት የመጣው ሌላኛው ሰጎን ከእርሱ ቀደም ብሎ እንደ ኤሮፓያን አቆጣጠር በ1910 እንደሞተ ተነግሯል። በመጨረሻም የሁለቱ ሰጎኖች ቅሪተ አካል ማለትም ቆዳና ላባቸውን ጨምሮ በአግባቡ መለያ ቁጥርና ማብራሪያ ተሰጥቶት
በአሜሪካ ብሔራዊ የተፈጥሮ ታሪክ ሙዚየም በግዙፍ የአዋፍ ስብስብ ውስጥ ተቀምጧል። የሰጎኖቹ ቅሪተ አካሎችም ከፋጥኞች እስከ ታሪክ ተመራማሪዎች ያሉ ባለሙያዎች ክፍት እንደተደረጉና ስለ ሁለቱ ገናና መሪዎች ወዳጅነት ጊዜም ምስክር ሆነው እስካሁን አሉ።